የአማራ ክልል አሁናዊ ሁኔታ በበርካታ ሁነቶች ታጅቦ በሰበር ዜናዎች ተጥለቅልቆ የፋኖንና የመከላከያውን ውጊያ እያስተናገደ ይገኛል። ከሰሞኑ በተለያዩ ማህበራዊ ድረገጾች ላይ የተመለከተን እንዳለ ነው። ፋኖ አንጻራዊ የድል እንቅስቃሴ ውስጥ ያለ ይመስላል። በርካታ ተማራኪ ወታደሮች በፋኖ እጅ ሆነው የሚያሳዩትን እንቅስቃሴ ምስሎች ተበራክተዋል። ከዚህ ጋር ተያይዞ ግን የመርኮኛ መብዛት ትግሉን ይጎዳ ይሆናል የሚል ጥያቄ የሚያነሱና ከዚህም በተጨማሪ የፋኖ ትግል የተማረከ ወታደር ከመቀለብ ባሻገር የሚታይ ተጨባጭ ውጤት ማምጣት አለበት የሚል ሐሳብ የሚሰጡም አልጠፉም። እንደውም አንዳንድ ጊዜ በእውነት ለመናገር የመርኮኛው ብዛት አንድ ቀን ራሱ መርኮኛው ራሱ አንዳንድ ጊዜ እኮ ብዛት ለምሳሌ ህዝባዊ ማዕበል ብለን እኮ የምንለው ነገር ምንድን ነው? ኢቭን ያለምንም መሳሪያ ለምሳሌ አሁን ያለምንም መሳሪያ አንድ ህዝብ ሆ ብሎ 1 ሚሊዮን ህዝብ ተነስቶ በአንድ ጠመንጃ ባነገተ ሰራዊት ላይ እንዲህ ሆ ብሎ ቢሄድበት ኦፍ ኮርስ የተወሰኑ ሰዎች ይሞታሉ። ነገር ግን በቃ ምንም አይነት ፎርስ አያቆመውም። ብዛት ስለ ብዛት ነው የማወራው። እና አሁን ይሄ የምርኮኛውም ነገር አንድ ቀን እዛ ማረክን ብለው እንትን የሚሉትን ፋኖዎች አንድ ቀን ውጦ ቁጭ እንዳይል ታግሎ የሞቱት ሞተው እንደው ልብ የላቸውም እንጂ የአብይ አህመድ ሰራዊቶች ማለት ምንድን ነው? የዚህ የምርኮኛ ማረክን እያሉ በቃ የምናያቸው እና ያ ሁሉ እንግዲህ በምንድን ነው የሚተረጎመው? ኦኬ፣ ምርኮኛ እየማረኩ ነው። በፍልሚያም አሸነፍን የሚል ኒውስ እንሰማለን። ብዙ መሳሪያዎች ደግሞ ተማረኩ ሲባል ደግሞ እንሰማለን። ብዙ ሰራዊቶች ከመከላከያም ፋኖንም ተቀላቀሉ ምናምን ሲባል እንሰማለን። እኛም አንሰማው ምንድን ነው? እኔ ሁል ጊዜ ግራ የሚገባኝ ነገር ምንድን ነው? እነኚህ ሁሉ ጥሩ ወሬ ናቸው፣ የድል ወሬ ነው። ግን መተርጎም ያለበት ርስቶቻችንን በማስጠበቅ የተወሰዱትን በማስመለስ ህዝቡ በነፃነት በገዛ ክልሉም የሰላም እንቅልፍ እንዳይተኛ ሆኖ ነው የቆየው። ያንን እንደዛ እንዳይሆን ከአማራው ክልል የአብይ ሰራዊቶች የአብይ ጀነራሎች ሙልጭ ብለው ተሸንፈው ሲወጡ እንደገና ደግሞ ፋኖ እንግዲህ ምንድን ነው ፋኖ መጨረሻው ብለን የምንለው የሀገሪቷን ይህን የአምባገነን ሲስተም እስከ መለወጥ ይደርሳል የሚል ነው አይደለም? እና በዛም ረገድ ደግሞ ትንሽ የሆነ እንቅስቃሴ ከትላንቱ ዛሬ እንዲህ አድርገዋል፣ ዛሬ እንዲህ ደርሰዋል የሚል ነገር እንድንሰማ ነው። ይህን ትችትን በለው ወቀሳ የሰማ የሚመስለው የጎንደር ፋኖ ታዲያ ዛሬ ጎንደር ከተማን ስለመቆጣጠሩ የተሰማ ነው። በአማራ ክልል በጎንደር ከተማ ቀበሌ 18 ክንፎ ቁጭ፣ አየር ጤና፣ ሸዋ ዳቦ በሚባሉ አካባቢዎች ጠዋት 12 ሰዓት አካባቢ ጀምሮ ከፍተኛ የሆነ የተኩስ ልውውጥ እየተሰማ መሆኑን ነዋሪዎች ተናግረው ነበር። ዙ 23 ጭምር ጥቅም ላይ ውሏል ለምን የተባለው በጎንደሩ ውጊያ በዚህ የተነሳ እስካሁን የትራንስፖርትን እንቅስቃሴ አልተጀመረም። በተመሳሳይ ትናንት በሰሜን ጎንደር ደባርቅ በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል ከፍተኛ ውጊያ ተደርጎ ሰብአዊ ጉዳት ደርሷል ብለዋል የሚሉ መረጃዎችም ወጥተዋል። ጎንደር ከተማን ስለመቆጣጠሩ እየተነገረለት ያለው እስክንድር ነጋ የሚመራው አደረጃጀትም ነው ተብሏል። በአማራ ፋኖ ህዝባዊ ድርጅት የአማራ ፋኖ በጎንደርና የጎንደር እዝ ዙሪያ ገባውን ተቆጣጥረው ወደ ጎንደር ከተማ እየገቡ ነው የሚለው የደጋፊዎቻቸው መረጃ አሁን ላይ በስፋት እየተሰራጨ ይገኛል። እስክንድር የሚመራው ፋኖ እንዲህ አይነት ድል እያገኘ ነው ቢባልም በጎን ደግሞ እንቅስቃሴውን አሁንም ድረስ የሚነቅፉበት ሰዎች ሞልተዋል። እስክንድር ነጋ ከግትር አቋሙ ትንሽ ፈቀቅ ቢል በፋኖ እንቅስቃሴ ውስጥ ትልቅ አውንታዊ አስተዋጽኦ ሊያደርግ ይችላል ይላሉ ተቺዎቹ።
ግማሹን ያማራ ፋኖች ያገለለ ወይንም ያልተስማሙበት አንድ ድርጅት ተቋቁሟል። ያማራ ህዝባዊ አንድነት ድርጅት የሚባል ከጎንደር እነሻለቃ ባየሉበትም እነሻለቃ ሀብቴ ግን አሉበት። ከወሎ እነ መሪው ዳጆ የልጅያሱ ክፍለ ጦር የላስታ ሳምነው ጽጌ ኮር ወዘተ የሉበትም። እነ ኮሎኔል ፋንታሁን የመብረክ ክፍለ ጦር አዛዥ እነሻለቃ ሀብታሙ ግን አሉበት። በሸዋ እነ መከተዋም አሉበት። በሸዋ አዲስ አበባ ደጃፍ ቆልፍ ቦታ ላይ በመንጃር በቡልጋ በተጉለት የሚንቀሳቀሱት የሸዋ ፋኖችን የሚመሩት እነ ኢንጂነር ደሳለኝ ደግሞ የሉበትም። የጎጃም ፋኖች እንዳለ ሙሉ ለሙሉ የሉበትም። በዚህ ድርጅት ዙሪያ ክፍፍል ነው የተመረጠው። የድርጅት የተቋቋመበት ዓላማ ጤናማ ሊሆን ይችላል። ሆኖም ሁሉንም ያካተተ ሆኖ መውጣቱ አስፈላጊ ነው። ለዚህም ድርጅቱን አቋቋምን ያሉ ወገኖች እኛ ወስነናል፣ ሌሎች ራሳቸው ጉዳይ ከሚል አመለካከት ወጥተው ከሌሎች ጋር መነጋገር መጀመር አለባቸው፣ ለህና ግትርነት የተማያደርስን በማለትም በእስክንድር ነጋ ላይ ያላቸውን ተቃውሞ ያብራራሉ። በድርጅቱ ያልተካተቱ ደግሞ እነርሱም በፊናቸው በተናጠል የሚያደርጉትን አቆመው ለመነጋገር መዘጋጀት አለባቸው። ሌሎች ወንድሞቻቸው ለህዝብ እየታገሉ ያሉ እነርሱም ትልቅ ዋጋ እየከፈሉ ያሉ መሆናቸውን መርሳት የለባቸውም። እስክንድር ነጋ ይህንን ለማመቻቸት ከኃላፊነት መልቀቅ አለበት ሲሉም አስደንጋጩን የመፍትሄ ሐሳብም ያቀርባሉ። ሁሉም አንድ ላይ ሆነው የሁሉንም ድጋፍ አግኝተው ረሱም ሆነ ዘመነ ካሴ ከተመረጡ ሰየው ነው። ግን ሁለቱም በሁሉም ይደገፋሉ የሚል እምነት ስለሌለ ድርጅቱ የአማራ ፋኖ ህዝባዊ ድርጅት አሰራሩን ቀይሮ የቡድን አመራር ቢዘረጋ ጥሩ ነው ይላሉ። እስክንድር ነጋ እኔ ለልዩነት ምክንያት አልሆንም ብሎ ይህን አስማሚ ሐሳብ እንዲቀበል ቢደረግ ጥሩ ነውም ሲሉ ሐሳባቸውን ያጠናክራሉ። እስክንድር ግን የቱን የሚያክል ትችቶች ቢበረከቱበትም ከስልጣኑ ሳይለቅ አሁን ላይ በጎንደር ታላቅ ጀብዱ እየተፈጸመበት ያለውን ሰራዊት እየመራ ነውም ተብሏል። ይህ ፋኖ እያገኘ ነው የሚባለው ድል በጎንደር ብቻ ሳይሆን በወሎ አካባቢም ድምፁ ከፍ ያለ ይመስላል። የመከላከያ ሰራዊቱ ግን ሸኔንም ጽንፈኛውንም አይቀጡ ቅጣት እየቀጣሁ ነው የሚል መረጃ እያሰራጨ ይገኛል። ክፍለ ጦሮች በአሸባሪው ሸኔና ጽንፈኛው ቡድን ላይ የተጠናከረ እርምጃ ወስደዋል ይላል መከላከያ ሰራዊቱ። ከሰራዊቱ የፌስቡክ ገጽ ያገኘነው መረጃ እንደሚያመለክተው በምስራቅ አርሲ ዞን ሂጦሳ ወረዳ ወላርባ ቀበሌ የደቡብ ዕዝ ነበልባል ክፍለ ጦር አባላት በተሰማሩበት የግዳጅ ቀጠና ሲንቀሳቀስ የነበረውንና የህዝብ ንብረት በመዝረፍ ንጹሐንን በመግደል በማገትና የአካባቢውን ህዝብ ሲያፈናቅል የቆየውን ጠላት መደምሰሱን የክፍለ ጦሩ አዛዥ ሌተናል ኮሎኔል ለታን በሴ ገልጸዋል። አሸባሪው የሸኔ ቡድን ላይ በተወሰደው እርምጃ ጠላት ከፍተኛ ሰብአዊና ቆሳዊ ኪሳራ ደርሶበታል ያሉት መቶ አለቃ አቤል በርካታ የጠላት ኃይል ሲደመሰስ 7 ምርኮኛ፣ 450 የክላሽ ጥይት፣ 100 የብሬን ጥይት ከነሸንሽሉ 3 ክላሽም ማርከናልም ብለዋል። በተያያዘም የሰሜን ምስራቅ እዝ ክፍለ ጦር ህገወጥ የጦር መሳሪያ በቁጥጥር ስር እንደዋለም ይናገራል። በሰሜን ወሎ የሚገኘው የሰሜን ምስራቅ እዝ መተማ ክፍለ ጦር በፀሐይ መውጫ በዳውንትና መቄት ወረዳዎች ባደረገው የተጠናከረ ክትትል ህገወጥ የጦር መሳሪያዎችን በቁጥጥር ስር መዋሉን የክፍለ ጦሩ ምክትል አዛዥ ለውጊያ አገልግሎት ሌተናል ኮሎኔል ጌታሁን ማሞ ተናግረዋል። ክፍለ ጦሩ በወሰደው እርምጃ 12 ክላሽ፣ አንድ ኋላ ቀር መሳሪያ እንዲሁም ትጥቆችን በንቃት ተከታትሎ በቁጥጥር ስር መዋሉን ምክትል አዛዡ ገልጠዋል። ኢትዮጵያ በተለያዩ አካባቢዎቿ እያስተናገደች ያለችው ይህ ውጊያ እስከ መቼ በዚህ መልኩ እንደሚቆይ የሚጠይቁም አሉ። በተለይም ፋኖ ከተሞችን ተቆጣጠር የሚሉ መረጃዎች ከወጡ በኋላ መንግስት ደግሞ መልሶ ከተሞቹን ተቆጣጠር ያለው ሲል በተደጋጋሚ ጊዜ ሰምተናል። ይህ ጦርነት ከተሞችን በመቆጣጠርና መልሶ በመልቀቅ ይቀጥላል ወይንስ ወደ ሌላ እድገት ይሸጋገራል የሚለው የኤርሚያስ ለገሰ ጥያቄ ነው። በዚህ ይቀጥላል ወይስ ኃይልና አቅም ሰብስበን ወደ ድርድር እንመጣለን ወይስ አሁንም ገባ ወጣ ነው የምንጫወተው? አሁንም ከተማ ገባ ወጣ፣ ገባ ወጣ ያልቃል። የሆነ ሰው የሆነ ትምህርት ቤት ይወድማል፣ የሆነ ትራንስፖርት ይቋረጣል። ከዛ በኋላስ ምንድነው ያገኘነው ውጤት? ምንድነው ውጤቱ? አደኢንድ የሰበሰብነው ውጤት የዘራነው እንትን ምንድነው? 7 ሚሊዮን ተማሪዎች ይገባሉ ተብሎ ኤክስፔክት ይደረጋል። ዘንድሮም 7 ሚሊዮኑ ቤቱ እንዲቀመጥ ነው የምትሰሩት? ይሄ ነው ሪያል መነጋገር የሚያስፈልገው። ዴን ማይማር አፒታይት ያለው ነገ ከነጎዳ ግን ስለ ጦር መሳሪያ ብቻ እየሰማ የሚኖር ትውልድ ነው መፍጠር የምትፈልጉት? ባህሪያዊ እንደሚሆን አታቁ? ሶ አሁንም እኔ አማራ ክልል የምመለከተው ነገር ወደዚህ እየሄደ እንዳይሄድ ትምህርት ቤት ባልገቡ ቁጥር ልጆቹ
አንዱ ትልቁ ቦታ የዚህ የፋኖ ምናምን እንቅስቃሴ በሆነ ቁጥር ሚሊተራይዝድ የሆነ ስሜቶች ውስጥ ገብቶ ሌላ አዲስ ነገር እንዳይፈጠር ሰጋል። በዛ ላይ ደግሞ ኢየሱስ እንደነገረን ፋኖ መሆን ኢኮኖሚክ አድቫንቴጅ መሆኗል ነው የሰማን ያለን። የሥራ ድልም ክፍት የሥራ ቦታ መሆኗል። አንዳንዴም የመበልጸጊያም ቦታ ሆኗል። የምትፈልገውን የማግኛ ቦታ ኢንክሉዲንግ ገርልፍሬንድ የማግኛ ቦታም እየሆነ ነው። ሶ ምን አይነት ቢሄቪራል ቼንጅ ነው ሊያመጣ የሚችለው? ከሰሞኑ የሶማሊያ ከፍተኛ ባለስልጣን የኢትዮጵያ ተቃዋሚዎችን እናስተጣጣቀለን ብለው መዛታቸው ኢትዮጵያ ውስጥ ካለው አሁናዊ ጦርነት ጋር በተገናኘ ሰፊ ትኩረት የተሰጠው ጉዳይ እንደሆነ ይታወቃል። ይህን ጉዳይ በተገቢው ልክ አጀንዳ ማድረግ አልተቻለም ብለው የሚወቅሰው ኤርሚያስ ለገሰ ሶማሊያ ፋኖን የኦሮሞ ነጻነት ሰራዊትንና ሌሎችንም ልታስተጣጥቅ ነው የሚል መጠነ ሰፊ ፕሮፓጋንዳ መንግስት መክፈት እንዳለበት ነው የሚመክረው። ቱ መንግስት ንግግረን ዝም ብሎ በእንትን ማየት አለበት ይላል። እንደ ይሄ ተራ ሰው እንደተናገረው በንቀት በመናምን ማየት አይጠቅም። ስለዚህ ኤክስፖዝ ማድረግ ያስፈልጋል። ይሄ ኒውስ ነው መሆን ያለበት። የስቴት ሚዲያውም ኒውስ ማድረግ አለበት። የፓርቲ ሚዲያዎቹም ኒውስ ማድረግ አለባቸው። የብልጽግና ደጋፊ ሚዲያዎቹም ኒውስ ነው ማድረግ ያለባቸው። ለፒአር የሚሰራው እንደዛ ነው። በቃ ቀጥታ የሶማሊያ የውጭ ጉዳይ ሚኒስትሩ ኦላን ፋኖን ኦኤንኤልኤፍን አስተጣጥቃለው አሰለጥናለው አሉ። ሄድላይን ነው መሆን ያለበት። ይሄ ነው ፖለቲካ እኮ ማለት። እንዴት ነው ህዝብ ግንኙነት የሚሰራው? ከዛ በኋላ ህዝብ ሪአክት ያርግበት ይነጋገርበት። የኢትዮጵያ ህዝብ ምንድነው የታሰበው? ምንድነው እየተደረገ ያለው? እና ቴንክ ዩ ማነው ይሄ አምባሳደር ነብዩ ተድላ በጣም ጥሩ ነው የጻፈው። ከዛ ቀጥላችሁ ሁለተኛው ኒውስ ላይ አምባሳደር ነብዩ ተድላ ደግሞ ይሄን ብለዋል ብላችሁ ደግሞ ጻፉ። ስለዚህ መጥፎ ነው ነገሩ። ባይከሰት ጥሩ ነበር። የግብጽ እብደት አለ። ካበደጋና እብድም የሚባል ኮንሴፕት ግን አይሰራም። እኔ ብናልፍ እንደዋለም እንትናገረውም አቁም። ካበደጋና እብድም አይደለም ይሄ። የእብደት ንግግር ኤክስፖዝ መሆን አለበት። ኤክስፖዝ መሆን አለበት። ሚዲያ እንደዛ ነው የሚሰራው። ዴ ፖለቲካ እንደዛ ነው የሚሰራው። ፕሮፓጋንዳ እንደዛ ነው የሚሰራው። ዩ ሃቭ ቱ ኤክስፖዝ። ይሄ እነዚህ ሰዎች ምንድነው ያሉ ያሉት የሚለውን ኤክስፖዝ ታረጋለ። ስለዚህ በዝምታ በመናምን አይደለም። እኔ ኮሙኒኬሽን ጽፈት ቤት ራሱ ምን እየሰራ እንደሆነ አላቅም። እና አንዳንድ ጊዜ ይኖ ይሄ በተለይ ኮሙኒኬሽን ጽፈት ቤትን የያዙ ሰዎች ወይ ስልጣናችሁን ልቀቁ። ከምሬ ነው። አንድ ጊዜ መንግስት በፕሮፓጋንዳ በልጦ ተቃዋሚዎችን እንዲያሸንፍ፣ ሌላ ጊዜ ደግሞ ፋኖ የድርድሩን መንገድ ይመርጥ ዘንድ የሚወተውተው የሆነው ኤርሚያስ ለገሰ ምናልባት የተደራደሩ ጥያቄው ካልተጠበቀ አቅጣጫ ምላሽ ያገኝለት ይመስላል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ከታሰሩ ወገኖች ጋር ፊት ለፊት ያገናኘ ብርቱ ጉዳይ ነበረባቸው ተብሏል። ዶክተር አብይ ከአቶ ክርስቲያን ታደለና ከአቶ ዮሐንስ ቦያሎ ጋር ድርድር ለማድረግ ሞክረዋል። የተለያዩ የመፍትሄ ሐሳቦችንም ማቀርበዋል ነው የተባለው። መረጃው ከቂሊንጦ ደረሰኝ የሚለው ጋዜጠኛ ደረጃ አብቶልድ ነው። የነ ክርስቲያን ታደለ፣ የነ ዮሐንስ ቦያሎ፣ የነ ዶክተር ካሳ ተሻገርና የአማራ ምሁራን እስረኞች ጉዳይን የተመለከተ መረጃ ነው። ከመንግስታዊ ምንጮች የወጣ መረጃ ነው። ተመልካቾቻችን ይህም በተመለከተ የደረሰን መረጃ ጠቅላይ ሚኒስትር አብይ አህመድ በቀጥታ ባሉበት ሁኔታ ከእስረኞች ጋር ንግግርና ድርድር የመጀመሩ ጉዳይ ነው። ንግግርና ድርድር ተጀምሯል ከእስረኞቹ ጋር፣ ከነ ክርስቲያን ታደለ ጋር፣ ከነ አቶ ዮሐንስ ቦያሎ ጋር ማለት ነው። በጠቅላይ ሚኒስትሩ ከሚመራው የባለስልጣናት ቡድን ጋር ከሚደራደረው በቀጥታ ጋር ከአረጋ ከበደ በፊት የአማራ ክልል ርዕሰ ብሔር የነበሩት እነ ዶክተር ይልቃል ከፋለም አሉበት። በዚህ የድርድር ቡድን ውስጥ እነሱም ጭምር አሉበት። ስለዚህ ይሄ ድርድር የታቀደውና የታሰበው ለምንድን ነው? ያው አመፁን ያበርዳል ከሚል ግምት ነው የተደረገው። ዞሮ ዞሮ መጀመሪያ ያለው ነገር ምንድን ነው? ለመፍታት መንግስት ዝግጁ እንደሆነ
ለመፍታት ዝግጁ እንደሆነ በስራ መሰማራት እንደማይዋጣቸው መልካም ነገር እንዳይሆን የሚፈልጉት ነገር ሊደረግላቸው እንደሚችል ስልጣን ከመስቀት ጀምሮ የሚፈልጉት ነገር ሊደረግላቸው እንደሚችል በተለይ ደግሞ እንዳቶ ዮሐንስ ቦያረው ያሉት ብዙም ስላገረገሩ ስራም ላይ ስላሉ ማረፍ ከፈለጉ ረፍት ማድረግ ከፈለጉ አምባሳደርነት አንድ ቦታ አምባሳደር ሆነው ሊያርፉ እንደሚችሉ ነገር ግን አሁን በክልሉ የታያለው ነገር አግባብ እንዳልሆነ እነሱም ይሄን ነገር መስመር እንዳለባቸው የሚል የዚህ አይነት ነገር ነው ኦፈር የተደረጉት እና የዚህ አይነት ነገሮች አቀረቡላቸው ከዛ የተሰጡት መልስ ቃል በቃል የነሱን ነው የሚለው ተሆናለህ ያላቸው አብይ ቃል በቃል ነው ዮሐንስ አንተ ከፈለክ አምባሳደር ተሆናለህ አንድ ቦታ እንድታርፍ እናደርጋለን ክርስቲያን ታደለም የሚለው የነሱ መልስ የታሰር ነው በግድ ጉዳይ አይደለም የታሰር ነው ስልጣን ካልሰጣችሁም በሚል ተቃውሞ በማሰማታችን አይደለም የኛ ሁሉ ጥያቄ ስልጣን ሳይሆን የህዝባችን ጥያቄን መልሶ የሚል ነው የታሰርንበትም ጉዳይ እሱ ነው በማለት ነው አጠቃላይ መልሳቸው ዝርዝሩ ሳይሆን አጠቃላይ ይሄ ነው እንዲህ አይነት መረጃዎች ከአራቱም አቅጣጫ ይወጡ ባሉበት በዚህ ሰዓት ከመንግስት በኩል የሚወጡ መረጃዎችን ቀደም በመስጠት ከመታወቁ አክቲቪስቶች መካከል አንዱ የሆነው ናትናኤል መኮንን በማለዳ አንድ ማስጠንቀቂያ አጋርቷል እንዲህ የሚል የኢትዮጵያ ታሪካዊ ጠላቶች መጋዣ ሆኖ የሚያገለግለው ጽንፈኛ ቡድን መጨረሻው የደረሰ ይመስላል ይላል የናትናኤል የጠዋት መረጃ በአማራ ክልል የሚንቀሳቀሰው ጽንፈኛ ዘራፊና የውጭ ታሪካዊ ጠላታችን መጋዣ በመሆን የሚያገለግለው ቅጥረኛ ቡድን እስከዛሬ ድረስ ወደ ሰላማዊ መንገድ ይመለሳል ተብሎ በሰላም ጥሪና በሽምግልና ሆነ በድርድር ጥረት ቢደረግም ውስጣዊና ውጫዊ ጠላቶቻችንን በመተማመን ወደ ሰላም መንገድ መምጣት አልቻለም የሰላም በሮችን ዘግቶ ህዝባችንን ያሰቃየ ህሙማን ወደ ሆስፒታል እንዳይሄዱ ነጋዴው ተንቀሳቅሶና ነግዶ እንዳያተርፍ በማድረግ ነዋሪዎች በኑሮ ውድነት እንዲሰቃዩ ተማሪዎች ትምህርት ቤት እንዳይገቡ ማዳበሪያ ለአርሶ አደር እንዳይደርስ በማድረግ የአማራ ህዝብ ላይ ጥቁር መጋረጃ ከልሎበት አንድ አመት አሳልፏል በዚህ እኮ የተግባር የተሰቃየው ህዝብም የመንግስትን እርምጃ እየተጠባበቀና እየጠየቀ ይገኛል በማለት መረጃውን ይቀጥላል ናትናኤል መኮንን መንግስትም ለሰላም ካለው ቁርጠኝነት የመነጨ ከዛሬ ነገ በሰላማዊ መንገድ ይፈታል ብሎ በአነስተኛ ቁጥር ባለው የሰራዊት ኃይል በማጥቃት በሙሉ አቅሙ ኦፕሬሽን ሳይገባ ቆይቷል የሚለው ናትናኤል ጽንፈኛ ዘራፊውና የታሪካዊ ጠላታችን ተላላኪ ቡድን ግን በባንዳነቱ ቀጥሎ ክልሉን እየጎዳ በመሆኑ የማያዳግም እርምጃ በጀግናው መከላከያ ሰራዊታችን ሊወሰድበት እንደሆነ መረጃ ደርሶናል በማለት ጽፏል። አንበሳ መከላከያ ሰራዊታችን በተለመደው ባንዳና ተላላኪን የመጥረግ ልምዱ እርምጃ ሲወስድ ተባባሪ የሚሆኑ መረጃ የሚያሾልኩ ግባትና ቆሳቁስ የሚሰጡ ኃይሎች ከጽንፈኛውና ዘራፊ ቡድኑ ተለይተው እንደማይታዩና እርምጃ እንደሚወሰድባቸው መረጃው ደርሶናል በማለትም ናትናኤል መኮንን በማስጠንቀቂያ የቋጨውን መረጃ አጠናቋል።